ክለብ ስትወጪ እንዴት ነው ልብስሽ? ክለብ ስትወጪ እንዴት ነው ልብስሽ? አንገሽ ላይ ያለው ምን ነበር የሚለው? ኦኬ ምቆጭበት አለመሆን አለበት። እሺ የመጀመሪያ ዴትሽ ላይ ምንድን ነው የምታደርጊ? አንቺ ክለብ ስትወጪ ምን አይነት ልብስ ነው የምለብሽ? ምን አይነት ወንድ ነው የሚመችሽ? አዎ ሰላም፣ ጆን ዳንኤል ነኝ። በአዲስ ዩቲዩብ ቻናል መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰቡን እና የደወል ምልክቱን ይጫኑ። ጨዋታው አምስት ሴቶች አሉ። በአለባበሳቸው እያስወጣ እየቀነሰ መጨረሻ ላይ የቀረችውን የራሱ ዴት ያደርጋል ማለት ነው። ወደ ፕሮግራሙ። ስሜ ዘዳግም ግርማ፣ እየተማርኩ ነበር የምሰራው። አሁን ዊዝዶ ሞልቻለሁ። ምን አይነት ሴት ይመቻል? ቀይ ሴት ወዳለሁ። አጠር ያለች፣ ፈገግታዋ የሚያምር። ምን አይነት አለባበስ ይመችካል? ክላሲክ የሆነ ቆዳ ጫማዎችን ወዳለሁ። ሸሚዝ ማድረግ ወዳለሁ። የሴት አለባበስ ምን አይነት ይመቻል? ያው እንደኔ ክላሲክ የሆነ ላይክ አጭር ጉርድ ምናምን ይመቸኛል። እንደዚህ አይነት የምንለብስ ሴት። የመጀመሪያ ስምሽም አልበል? እሺ ቃል። ሁሌ እንዲህ ነው የምለብሽው? ምን አይነት አለባበስ ስትለብሽ ነው ሰው የሚወደው? ማን ነው ጀግናሽ? ማንም? እሺ እኔ እሆናለሁ ጀግናሽ። ምንድን ነው ልዩ የሚያደርግሽ? እሺ ሁለተኛዋ ስምሽ ማን ልበል? ምን ማለት ነው? ሁሌ ነው የምትጠቀሚ ጫማ? እንዲህ አይነት አለባበስ ነው የምትጠቀሚ ሁሌ? ኦኬ ስንት ቦይፍሬንድ ነበርሽ ከዚህ በፊት? እንዴት ስለብሽ ነው የሚወዱት? ሶስተኛዋ ስምሽ ማን ልበል? ማን? ምን ማለት ነው? አዎ አሪፍ ስም። አንቺንስ ልዩ የሚያደርግሽ ምንድን ነው? ከራስሽ አልተቻላችሁም? እሺ አራተኛዋ ስምሽ ማን ልበል? ስማችሁ ከበድ ያለ ነው። ምንድን ነው የሚመችሽ? ምን አይነት ምግብ? እሺ ከኢትዮጵያ ባህል ምን አይነት ምግብ ይመችሻል? መስራት ምችት? ለነገሩ መብላት እየወደድሽ እንዴታችን። መጨረሻዋ ትለያለች። ስምሽ ማን ልበል? ሳምሪ። የንቺ ይለያል ከሁሉ። በብዛት ትጠቀሚያለሽ ይህን ጫማ? ሲንግል ነሽ? ለነገሩ ዴት አይደል መጠየቅ አልነበረብኝ።
ምንድን ነው ለየት የሚያርግሽ? ሁሉ ነገር ኦኬ። ታለንትሽ ምንድን ነው? ፋሽን ያለሽበት? ፋሽን ላይ ሞዴሊንግ ላይ ያለሽበት? እዛ ነው ለየት ያልሽዋል። የምቆጭበት አለመሆን አለበት። ሶስተኛ ስምሽም አለበት? ወይኔ ዘዳግም ቆንጆ ነሽ። አጭር ሰወዳለሁ። ኦኬ፣ ቀጣይ እንገናኛለን። አመሰግናለሁ። ኦኬ፣ ቃል ነበርሽ የመጀመሪያ? ሸንቀጥ ያላችሁ ናችሁ። ላችሁ ክለብ ስትወጪ እንዴት ነው የምለብሽው? ምን አይነት ወንድ ይመችሻል? አይ መስፈርት ያለው ምን አይነት ነው? ኦኬ፣ ሁለተኛዋ አንቺ እስከ ክለብ ስትወጪ ምን አይነት ልብስ ነው የምለብሽው? አዎ ኦኬ። ምን አይነት ወንድ ነው የሚመችሽ? በጣም ቆንጆ ወንድ ጠብሰሽ ታውቂያለሽ? ሶስተኛ ስምሽ ማለት አጭር ትመስያለሽ። አልተሳሳትኩም? ህሊና ባህሪሽ ምን አይነት? ነጭናጫነሽ? የሰፈር ነሽ? ትኮለተፍ ያለሽ በል። እሺ፣ ሞዴሏ ረጅም ነሽ መቼ? የሰፈር ነሽ አንቺ? ተማሪ ነሽ? ውጤት እየጠበኩ ትል። ሶስተኛ ሰላም ስምሽ ማለት ነው? ህሊና። አጭር ነሽ በጣም ደስ ያለሽ። ኦኬ ቴንክ ዩ። የመጀመሪያ ዴትሽ ላይ ምንድን ነው የምታደርጊው? ማውራት። እስኪ እራስሽን በሁለት ቃል ግለጪ ወይም በአንድ ቃል ግለጪ። ሁለተኛዋ አሪፍ ቦዲ ነው ያለሽ። አንገትሽ ላይ ያለው ምን ነበር የሚለው? አንገትሽ ላይ ያለው ስምሽ ነው? ሜሉ። ያለው በብስ አይከብድም?
አይ እንትን አይልም እኔ አይሞቅም አዎ እሱ ይሞቃል ያ ኦኬ አንቺ ነበር ምግብ ምትወጂ? አንቺ ነበር? ምን አይነት ምግብ ይመችሻል? ሞዴሏ? ሴሌብሪቲ ክራሽ ማን ነው? አንቺ? ሴሌብሪቲ ክራሽ ማን ነው? እንደ ግሩም አይነት ወንድ ይመሽ? ከስንት ሰው ጋር ይተወተሻል? ሶስት ሶስተኛው ነው ጠይምነሽ ማለበልሽ ነሽ ሳምሪ አሪፍ ነው አቋምሽ ደስ ይላል በጣም ወደው ቀይ ሰው ነው ደስ ያለሽ ግን ቴንክ ዩ እሺ ለሶ ቀርቷል ዳጊ አንድ ሰው መምረጥ አለበት subscribe እና አይዶል ምልክቱን መጫን እንዳይረሱ እሺ ማለት በመጀመሪያ ዲስ ላይክ ኪስ ብታርዩ አሃ ኦኬ ራስን ባንድ ቃል ግለሽ ባንድ ቃል ኦኬ እሺ የመጀመሪያ ዲስ ላይ ምን ማድረግ ያስደስትሽ አውራት ኦኬ ሲራሽም በሁለት ቃል ግለጽ ወይም በአንድ ቃል ግለጽ ኦኬ ቺን ቀለበት ለማን ነው ማለት ነው እ ሜሉም አለ ኦኬ ዋው ከጀሚ ሱንታ አንዴ ነው የጠበቅሽኝ አብዙ ሰው ይለኛል ቀይ ሰው በጣም ወዳለው ደስ ያለሽ አይንሽ ደግሞ ያምራል በጣም ምን ደስ ይላል ኦኬ ለሁለቱ ለዴታቸው በኤሊያና ሞል ስፖንሰርነት ሁለት ሲኒማ ቪአይፒ ቲኬት እንሰጣቸዋለን እና ከዚህ በመቀጠል እዚህ ቻናል ላይ መሳተፍ የምትፈልጉ እዚህ ፕሮግራም ላይ መቅረብ የምትፈልጉ እና ከ18 ዓመት በላይ ሆናችሁ አጆን ዳንኤል 221 ብላችሁ ኢንስታግራም ላይ ያዋሩኝ እና አዲስ ሆናችሁ ለዚህ ቻናል ደግሞ ሰብስክራይብ ማድረግና የደውል ምልክቱን መጫን እንዳይረሳ